ሰላም ለእናንተ ይሁን። ዛሬ እንግዲህ አንድ መዝሙር ይዤላችሁ ቀርባለሁ። ይህ መዝሙር እንግዲህ ቃል ኪዳኔን አድሰህልኛል የሚል ነው። እግዚአብሔር አምላክ የማያልቅበት አምላክ ነው። ቃል ኪዳን የሚያድስ አምላክ ነው። የጌታ ስም የተባረከ ይሁን። ሁሉ ጊዜ ወደቅን ብለን ባበቃልን ጊዜ ተስፋ በቆረጥን ጊዜ ሁሉ ጊዜ ከኛ ጋር ያለ የማያልቅበት አምላክ ኪዳናችንን እያደሰ ጉድጓዱን ደፍኖ ያሻገረናል። እንግዲህ እግዚአብሔር የተመሰገነ ይሁን። ቃል ኪዳኔን አድሰህልኛል፣ እጄን ይዘህ አስመልጠኸኛል። በእኔና ሞት መሃል አንድ እርምጃ ሲቀር ጉድጓዱን ደፍነህ አሻግረኸኛል ይላል። እግዚአብሔር የተመሰገነ ክብር ላንተ ይሁን የኔ ጌታ፣ ሞገስ ላንተ ይሁን። አድሰህልኛል፣ እጄን ይዘህ አስመልጠኸኛል። ኢየሱሴ በእኔና ሞት መሃል አንድ እርምጃ ሲቀር ጉድጓዱን ደፍነህ አስመልጠኸኛል። ክብር ይገባሃል የኔ ክብር ይገባሃል ኢየሱስ። ቃል ኪዳኔን አድሰህልኛል፣ እጄን ይዘህ አስመልጠኸኛል። በእኔና ሞት መሃል አንድ እርምጃ ሲቀር ጉድጓዱን ደፍነህ አስመልጠኸኛል ኢየሱሴ። ክብር ይገባሃል የኔ ጌታ፣ ክብር ይገባሃል። ሃሌሉያ ክብር ላንተ ይሁን የኔ ጌታ ኢየሱስ። ክብር ላንተ ይሁን አመሰግንሃለሁ
ይታረቀናል በመባችን ያስወግዳል ድቅድቁን ጨለማ ወደ ብርሃን ለውጣል መልሶ ይምረን አምላካችን ይታረቀናል ድካማችን ያስወግዳል ድቅድቁን ወደ ብርሃን ይለውጣል ተመልሶ ይምረን አምላካችን ይታረቀናል ድካማችን ያስወግዳል ወደ ብርሃን ይለውጣል ተመልሶ ይምረናል ድካማችን ድቅድቁን ጨለማ ወደ ብርሃን ይለውጣል መልሶ ይምረን አምላካችን ይታረቀናል ድካማችን ያስወግዳል ጨለማ ወደ ብርሃን ይለውጣል ተመልሶ ይምረን አባታችን ይታረቀናል ድካማችን ያስወግዳል ወደ ብርሃን ይለውጣል ተመልሶ ይምረናል አምላካችን ይታረቀናል ድካማችን ያስወግዳል ድቅድቁን ጨለማ ወደ ብርሃን ይለውጣል ተመልሶ ይምረናል አምላካችን ይታረቀናል ድካማችን ያስወግዳል ድቅድቁን ጨለማ ወደ ብርሃን ይለውጣል ተስፋ የቆረጣችሁ ምናልባት እንደ አንድ ሰሞን እንደኔ ተስፋ ቆርጣችሁ እግዚአብሔር አምላካችን የት ነው ያላችሁ፣ አቤቱ አምላካቸው ወዴት ነው አይበሉን እንዳለ መዝሙረኛው ዳዊት ነው ለልባችን በስንፍናችን ምክንያት ወይም በሌሎች ምክንያት አምላካችን የት ነው ብለን ተስፋ በቆረጥንበት ጊዜ የምንወደው ጌታችን የተለማመድነው ያን ያስለመደን ክብሩን ያስለመደን ጸጋውና ምሕረቱን ያስለመደን ፍቅሩን ያስለመደን አምላካችን በአንዱ ሰሞን አምላካችን የት አልቦን እንደ ጌዲዮን እንዲና እንዲህ ባልንበት ቦታ ላይ ጠላቶቻችን እንዴት ያይሉብናል። በእውነት አባቶቻችን እንዲያሉ አምላካቸው እንዲና እንዲህ ነበር። የአምላካችን ብርታት የአባቶቻችን አምላክ ብርታት ይህን ያህል ነበረ። አሁን ግን ያን ሁሉ ቀርቷል ብለው ምርኮ ውስጥ ባሉበት ሰዓት ጌዲዮን እንደተናገረው አንዳንድ ጊዜ እንደዚህ አይነት
ያጋጥመናል። እንደዚህ አይነት ስሜት ውስጥ እንገባለን። እዚህ ሰዓት ላይ እግዚአብሔር አምላክ ቃል ኪዳን የሚያድስ አምላክ ነው። በእውነት ሕዝቡን የሚወድ አምላክ ነው። እንደ ሰውና እንደ ራሳችንም ግምትረን እንደ ስሜቶቻችን ያልሆነ አምላካችን ግን እግዚአብሔር የተመሰገነ ነው። ምናልባት በዚህ ሁኔታ ላይ የምትገኙ ወገኖች እንደኔ እንዳንድ ሰሞን በዚህ ስሜት ውስጥ የኖራችሁ በዚህ ስሜት ውስጥ ያላችሁ ሰዎች ዛሬ እውነት እናገራችኋለሁ እላችኋለሁ። ይህን ታላቅ አምላክ ጌታችን ኢየሱስ ክርስቶስ በኃይሉና በብርታቱ በሞቱና በትንሣኤው የርኩሳን መናፍስቶችን ኃይል ስልጣናት ሁሉ ገፎ ራሱ አድርጎ ዛሬ ይህን ድል ለእኛ ሊሰጥ የተገባ ስሙ ታላቅ የሆነ አምላክ ይዘን ሳለ ግን ልንቆዝም አይገባንም። እግዚአብሔር አምላክ ቃል ኪዳን ያድሳል። እናንተንም ቃል ኪዳን ያድሳል። እንደኔ እግዚአብሔር ሆይ እናመሰግናለን። ወዳጃችን ሆይ ኢየሱስን እንባርካለን። ብሩክ አምላክ ድንቁ አምላክ ስም ለዘላለም የተባረከ ይሁን። አቤቱ ብሩክ ነህ አንተ፣ ቅዱስ ነህ አንተ፣ ድንቅ ነህ። ቃል ኪዳንን የምታድስ አምላክ ነህ። ሁሉ ጊዜ ማለዳ ማለዳ አዲስ ነህ። ልጆችን የምትወድ ካማችን የምትረዳ አምላክ ነህ። ስለዚህ ክብርና ምስጋና እንሰጥሃለን። አቤቱ በአብ ዘንድ ያለ የከበርክ ስለኛም የምትቃተት እግዚአብሔር አምላክ ሆነ ሳለ ግን ስሜቶቻችን የምትረዳ አንተ እግዚአብሔር ሆይ ጥበባችን፣ እውቀታችን፣ የተለያየ ማንነታችን የምናግበሰብሰውን የፊደላት እግዚአብሔር ሆይ ጥርቅምቃሞች እግዚአብሔር ሆይ አንተን እግዚአብሔር ሆይ እውቀት ተብሎ ጥበብ ተብሎ እግዚአብሔር ሆይ ያንተ ማንነት ያንተ ምስጢር ፈጽሞ ሊያስረዳን አይችልም። ነገር ግን እግዚአብሔር ሆይ ያንተ ጸጋ ያንተ መገለጥ ያንተ ቸርነት ያንተ ደግነት እግዚአብሔር አምላካችን ሆይ እነሆ ዛሬን ያደርሰናልና እንታመናለን። ማንንም አንታመንም። እውቀታችንን አንታመንም። የትምህርታችን ብዛት አንታመንም። ምክንያቱም አይተነዋል። የስልጣናችን ብዛት የማንነታችን ከፍ ከፍ የማለታችን ብዛት እግዚአብሔር ሆይ አይተነዋል። ወደ ታች አውርዶናል፣ አዘቅዝቆን እግዚአብሔር ሆይ ጠላቶቻችን ይልቁንም የዲያብሎስ ኃይላት የበላይ ይሁንብን አስበው እኛን ግን ከፍ ከፍ አድርገህ ከእግራችን በታች አድርገሃቸዋልና እናመሰግናለን። አሁንም ስምህን እንጠራለን። አሁንም ስምህን እናከብራለን። የገነነው ስምህን እናከብርሃለን። ጌታ ሆይ ስም ለዘላለም የተባረከ ይሁን። ሃሌሉያ። በዜማችን ለዘላለም እናመሰግናለን።